እንደ አንድ ኢትዮጵያዊ ዜጋ የሚጠበቅብኝን እውነት የማንም ሳሉን ሐሳብን ነው የምቃወመው በዚህ ጉዳይ ላይ ማለት ነው። አንዋርንም ማጥለቻለሁ መስጊድንም ማጥለቻለሁ ሚሊኒየም ላይ እንግዶች በመጡ ጊዜ ከዛ በኋላ አምባጓሮ ተፈጠረ። አሁንም እዛኔ አድሬስ አርጌ ለከንቲባ ቢሮ ነው የጻፍኩት። የሃይማኖት መሪዎች ናችሁ ከተባለ እንደዚህ አይነት ችግሮች በሚፈጠሩበት ሰዓት ላይ እንደዚህ አይነት መካረር ውስጥ ከመገቡ መጽሐፍ ቅዱሱን ተገናርጋችሁ ለምን ለመፍታት ተሞክሩም? ሁላችሁም ለሙስሊም ሲሆን ሐሳብ ሰጥቼ ለፕሮቴስታንት ሲሆን ለኔ ሲሆን ሐሳብ ማልሰጥ በምንም ነገር የለም። ባልጠፋ ቦታ ባልጠፋ ስፍራ እንደዚህ አይነት ነገር ምን ያደርጋ ተቻችሎ የነበረውን ህዝብ ሐሳቡ ገንዘብ መሰብሰብ ነው ለዶዎች ገንዘብ መሰብሰብ ነው አላማው እንግዲህ ተብሎ የተነገረው እውነት ነው ወይ? የአዲስ አበባ ከንቲባ ከአንድ ግለሰብ ጋር ተስማምቶ የሚያደርገው ወይም ከሆነ ሃይማኖት ጋር የሚያደርገው አያዋጣንም። መጀመሪያ የጥላቻ ንግግር አልተናገርኩም፣ መርህ ነው የተናገርኩት። መርህ ብዙ ቦታ ይህን ፕሮግራም ማድረግ ይቻላል። ለምን መስቀል አደባባይ ለብቻውን ሰሌክት ተደረገ? ተመሳሳይ ሃይማኖት ካለው 300 ሜትር፣ ተቃራኒ ሃይማኖት ካለው 500 ሜትር ርቀት ቦታ ላይ መሰጠት አለበት ይላል መመሪያችሁ። አሁንም ይሄ ቦታ ወደድክም ጠላም በኔ አቋም የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። አሁንም እኛ ብንቀራረብ ብዙ ነገር ልንሰራበት እንችላለን። በፍቅር ኦርቶዶክስን ሳናሳዝን ያንዱ የሆነ ቡድን ሲነግስ የሆነ ቡድን የሚያነሳ ፓርቲ እንድሳንደግፍ በወንድማይ መተሳሰብ ይሄ ፕሮግራም ሲዘጋጅ ፓስተር ያንተ አሻራ ሊኖርበት ይገባ ነበር ማለት ኦርቶዶክስ በዚህ ጉዳይ ተቃወመች። እኔ ምን አገባሽ አልልም። እውነትን ይያወቁ ሊና ይጠይቀኛል ሊና ይፈረድብኛል። የዘፋኙ ዘፈን የታጀበበት ምግባር እልልልልል የተባለ የተደለቀበት በማርሽ ባንድ ለኔ መንፈሳዊ አይደለም። ወይዘሮ አዳነች የተናገረችው ንግግር የሐዋርያው ዘላለም ንግግር ነው የተናገረችው። እንደው ያንተ ከነ ሐዋርያ ዘላለም ወይንም ደግሞ መሰሎቻቸው ጋር ትንሽ መቦጫጨቅ መልሰ ወደዚህኛው አካል መጥተ እነሱን ለማሳጣት ያደረከው ድርጊት ነው ብሎ የሚወስድ ደግሞ አሉ። ይሁን በነገራችን ላይ ትላንትና ጠዋት ከዘላለም ጋር ተደዋውለናል። ስለዚህ እኔ ከነዚህ ሰዎች ጋር አልተጋጨው በዚህ ትክክለኛ ሰዓት ነው ብለን መውሰድ እንችላለን። እንደዚህ አይነት አባባል ኮንፊውዥን የፈጠሩት ዘላለምና ምህረትን ልታነሳቸው ትችላለህ። እኔ መንግስትን የኮነንኩት አንድ ቁጥር የምትባል ክፍል አለች። የማ ክፍል እንደሆነ ታውቃለህ? አብዲሌ ነበር የታሰረበት። እኔ ከዚህ በፊት በተናገርኩት የትኛው መድረክ ላይ በተናገርኳቸው ሐሳብ የአቋም ለውጥ ማደርግበት ምንም አይነት ነገር የለም። ይሄውን የምናገረውን ንግግር ምንም ቢሆን ብገደል እንኳን የምናገረው ሐሳብ ነውና ተይዤ በመኪና ልጆቼን ትምህርት ቤት ሳደርስ በዛ ወደ እስር ቤት እንድገባ ተደርጓል። እንደው ፓስተር ቢኒያም ከእስር ቤት ሲወጡ እንዲያስተባብሉ የተለያዩ ጫናዎች ደርሶቦታል? በተናገርኩት በመስቀል አደባባይ ላይ ባወጋሁት በተናገርኩት ነገር ግን ምንም ይቅርታ የሚያስጠይቀኝ ነገር የለም። ረባክ እኔ የሞተ ሰው አለ በመስቀል አደባባይ? እንግዲህ የለት ነው ታምጣልኝና እንወያይበት። እሱን ካየው በኋላ ለሞቱ ሰዎች ኃላፊነት ገባለሁ። እነሱ በይቅርታ ተፈተው እንደርሶ ያለ ደግሞ የሃይማኖት አባት በዋስ ሲለቀቅ እንደው ውስጦት ላይ የሚያጭረው ነገር ምንም የለም? እኔ አሁን ከአቦይ ስብሐት ጋር የሚነጻጸር ምንም አይነት ነገር የለኝም ማለት ነው። ምክንያቱም ስርዓቱ የኮማንድ ፖስቱ ስርዓት ነው ያሰረኝ ብለው የሚያምኑት ወይስ ክብርት ከንቲባዋ በቀጭን ትእዛዝ አሳስራኛለች የሚል አመለካከት ነው ውስጦት ያለው? የኮማንድ ፖስቱ የበላይ ማን ነው? እኔ ብቻ አይደለም የተናገርኩት በዚህ ጉዳይ ላይ እኔም ተጠርጣሪ ከሆንኩ ክብር ከንቲባዋም ተናግረዋል። የመከሰስ መብታቸው ተነስቶ ከሆነ ቃል መስጠት አለባቸው። ቫሉዌት ይደረግ። ማን ነው እሳት የጫረው? እኔ አልፈልግም በቃ እኔ ተቀብያለሁ። ዋናው ነገር ኮረርታችሁኛል አድርጋችሁኛል። እግዚአብሔር ይስጥልኝ ኦርቶዶክስ አባቶቼ፣ ሌሎችም እግዚአብሔር ይስጥልኝ። ከአባታችን ጋር በጣም ከምወዳቸው ከማከብራቸው ከአቡነ መርቆሪዎስ ጋር ቤቴ ድረስ ያደረጉትን መርሃ ግብር ለቅ ያለው ትውልድ ይስማ የተወያየ ነው። እኔ እንግዲህ አውራ የተባልኩት እሳቸው ሊጠይቁኝ የመጡ ሊሰሙኝ ፈልገው ነው። ስማኝ ሲልስማ ብለው የሰሙኝ የተናገርኩትን ነገር ቁም ነገር ይገብይበት ነው ለትውልዱ መልእክቴ። ن
ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምንሰነበታችሁ በየኛ ቲቪ ወደ እናንተ የሚደርሰው የኛ ምረክ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን በቅርቡ ከእስር የተፈቱትን ፓስተር ቢኒያም ሽታይን ቃለ መጠይቅ አድርገናላችኋል። ወደ ተመልካቾቻችን አሁን እንደምትመለከቱን በጊዜያዊ ስቱዲዮአችን በፓስተር ቢኒያም ሽታይ ቤት ነው የምንገኘው። ከሳቸው ጋር የምናደርገውን ቆይታ እንድትከታተሉ ባክብሮት እንጋብዛለን። ስለ እስር ቤት ቆይታቸውና ሌሎች ሐሳቦችንም እናነሳለን። ቴድሮስ ይፋ አብሪያችሁ ቆያለሁ። እንደ ተለመደም ሐሳብ አስተያየት ካላችሁ ከስር በመተመለከቱት አድራሻ ልታደርሱን ትችላላችሁ። መልካም ቆይታ። ፓስተር በድጋሚ ተገናኝተናል። በቅድሚያ ግን እንኳን ለቤቱት ለቤተሰቡ አበቆት ለማለት ወዳለሁ። አሜን። አመሰግናለሁ። እንኳን አብሮ ደስ አለን። እንግዲህ እንደሚታወቀው ከመታሰሩት ካንድ ወይ ከሁለት ቀን በፊት ከኔ ጋር ቆይታ አድርገው ነበርና ከዚሁ ከመስቀል አደባባይ ጉዳይ ጋር እነሱን ሐሳቦች በኋላ ላይ እናነሳቸዋለን። የርሶ ጤንነት ቀዳሚ ስለሆነ በሌሎች ቃለ መጠይቆች ላይ የርሶን ሐሳብ ሰምቻለሁና የጤንነቶት ሁኔታ አሁን ምን ላይ ይገኛል የሚለውን የፕሮግራም መግቢያ ላድርገው። እኔ በእውነት የኛ ቴሌቪዥኖች እንደገና ደግሞ እንግዳ አርጋችሁ ስለጋበዛችሁኝ ያመሰግናለሁ። ያለውበት የጤንነት ሁኔታ በፍጹም ጤንነት ላይ ነኝ ያለሁት። እንግዲህ የተፈጠረው ነገር ምንድነው? ጥቂት አንድ ቀን አሞኝ ነበር። የቅዝቃዜ ሲሚንቶ ቤት ስለነበር ይቀዘቅዝ ስለነበር ይሄ ነበር የነበረው። አሁን ግን በፍጹም ያው የመዳሪቱም ሰው አይደለሁም፣ ግን በፍጹም ጤንነት ላይ ነኝ ያለሁት። በፍጹም ጤንነት እንግዲህ የጤንነቶትን ሁኔታ ከጠየቅኩት በኋላ ወደ እስር ቤት ሲገቡ ወይንም ደግሞ ከተያዙ በኋላ ይዘውት የነበረ አቋም ነበርና እንደው ምናልባት የሰው ልጅ በተለያዩ አጋጣሚዎች አቋሙን የሚቀያየርበት ሁኔታ አለ። ምናልባት እንደ ጊዜው ነው የሚወሰነውና ፓስተር ከእስር ቤት ሲወጡ ይዞት የገቡትን ሐሳብ ወይንም ደግሞ አቋም ነው ይዞት ይወጡት የሚለው ሁለተኛ ጥያቄ ነው። እንግዲህ ቴዲዬ ምንድነው እስር ቤት ያስተምራል፣ ይመክራል፣ አቅጣጫ ያሳያል። እኔ ከዚህ በፊት በተናገርኩት የትኛው መድረክ ላይ በተናገርኳቸው ሐሳብ የአቋም ለውጥ ማደርግበት ምንም አይነት ነገር የለም። አቋሜ ግልጽ ነው። የሐሳብ ልዕልና ነው እናውራ በያልኩት። በዚህ በሐሳብ ልዕልና ላይ የሚረታኝ አካል ካለ ሐሳብ እናወራለን። ከዛ በተረፈ ግን ቀድሞ የነበረኝን አቋምና አመለካከት የሚሸረሽር ምንም አይነት ነገር የለኝም። ለዛውም አጠንክሮኝ ለብሔራዊነት ውቅር ለታላቋ ኢትዮጵያ ለመስራት የጀገንኩበትና በትውልድ መካከል ያመጻን ስራ ኮንኖ የጽድቅ እውነትንና የሰው ልጅ ክብርነትን ለማስተጋባት የጀገንኩበት የበዛልኝ አቅጣጫ የሸከፍኩበት የ20 ቀን ቆይታ ነው። በመግባትና በመውጣት የሚቀየር ምንም አይነት ሐሳብ የለም። ሐሳብ ነው ያወራሁት። ሐሳብ ግን በተሻለ ሐሳብ የሚለወጥ ከሆነ የሚለውጥ አስተሳሰብ ያስፈልጋልና እኔ በተናገርኳቸው የትኛውም ንግግሮቼ እንደ ግለሰብ ያሳዘንኩት የበደልኩት ሰው ካለ ይቅርታ ማድረግ መደራረግ ይቻላል። ይሁንና ግን በተናገርኳቸው ሐሳቦች ዙሪያ ምንም አይነት የሐሳብ ለውጥ ማደርግበት ምንም አይነት ነገር የለም። ሐሳብ ነውና ሐሳቡ ደግሞ ሐሳብ ብቻ ሳይሆን እውነት ነውና እውነት ነውና እስር ቤት የሐሳብ ለውጥ ማስቀየሪያ ከሆነ በጣም ያ ታሳሪና ተፈጪ ማለት ተምሮ ተረርቶ የሚቀየርበት አሳሰብ ከሆነ ወል እኔ ግን የተናገርኩት ሐሳብ መቼም ቢሆን እዛም የተናገርኩት ነገር አለ። ያውን የምናገረውን ንግግር ምንም ቢሆን በገደል እንኳን የምናገረው ሐሳብ ነውና ሐሳብ የሚሸራርፍና ሐሳብ የሚያወጣና የሚያወርድ አሳሰብ ቢኖርኝም ነገር ግን በአቋም ደረጃ በፍጹም በፍጹም የአቋም ለውጥ የለኝም። ፓስተር ምናልባት ከእስር እንደተፈቱ በኋላ ሌሎች ሚዲያ ላይ ቀርበው በምን አይነት ሁኔታ እንደተያዙ ሰፋ ያለ ማብራሪያዎች ሲሰጡ ነበርና ምናልባት የኛ ቲቪ ቤተሰቦችም ፓስተር ቢኒያም ከመታሰራቸው በፊት ከኛ ጋር ቆይታ አድርገው ነበርና እንደው ምናልባት እንዴት ነው የተያዙት የሚል ጥያቄ ያቀርባሉና ምክንያቱም እርሶ ወደ እስር ቤት ገብቷል አልገቡም ገብቷል አልገቡም የሚሉ ማህበራዊ ሚዲያዎች ላይ እነዚህ ፌክ ኒውሶችም ሲሰራጩ ነበርና እንደውስ የተያዙበትን አግባብ ነው ብሎ ያስባሉ ወይ? የተያዙትስ እንዴት ነው የሚለው አጠራ አድርገን እስቲ ወደ ኋላ መለስ ብለን እንመለከተው። ፓስተር በመጀመሪያ ደረጃ እንግዲህ እግዚአብሔርና ሰይጣን አሉ በዚህ ምድር ላይ፣ እውነትና ውሸት አሉ በዚህ ምድር ላይ። ስለዚህ እነዚህን በንጽጽር አይቶ መኖር ትልቅ ነገር ነው።
ስለዚህ እኔ በተለያየ መድረክ ላይ የተናገርኳቸው ሐሳቦች እንደተጠበቁ ሆነው እንደ አንድ ኢትዮጵያዊ ዜጋ ተጠርጣሪ ተብዬ የኮማንድ ፖስቱ ታቃለ ኮማንድ ፖስቱ ባይኖር ያንዳንዱ ወንጀለኛ በመጥሪያ ነው የሚጠራው በፍርድ ቤት ተዛዝሮ ነው የሚጠራው የተለያየ አስተሳሰብ አለ መያዝም ይቻላል ይሁንና ግን እኔ ተይዣለሁ አንዳንድ የሐሰት ወሬ የሚያወሩ ሚዲያዎች አልታሰረም ምናምን ነገር ብለው የሚናገሩ አልፎ ተርፎ የኔን ቃል እየገጣጠሙ የሚዘግቡ ሰዎች እንደነበሩ ቆጣ በኋላ ሰምቻለሁና እንግዲህ ህጋዊ በሆነ መንገድ እንደዚህ አይነት አጭበርባሪና የወረደ አልፎም ደግሞ በሚዲያ ተቋማት ያልተጣራ ወሬ እኔ አንደኛ የሃይማኖት መምህር ነኝ ቤተሰብ አለኝ ኢትዮጵያዊ ነኝ ቤተሰቤን እንኳን ሳያናግሩ ያሐሰት ነገሮች ያራገቡት በእውነት ለነሱ ነው ማፍረው እንጂ ለኔ ምንም ያሳፍረኝ ነገር የለም እንግዲህ ልጆችን ትምርት ቤት ሳደርስ የመጀመሪያ ቀን እንደ አንድ ቀን ላይ ጥሩ ባልሆነ ክትትል ተደርጎብኛል ለዛውም አሁን ጎረቤቶቼ እንደሚነግሩኝ ከሆነ 3 እና 2 ቀን የፈጀ ክትትል ነበር የነበረው ይያሉኝ ነበርና አልፎ ተርፎ ግን ያንደኛው ቀን የመኪና ክትትል ነበር ከዛ በሚቀጥለው ቀን ግን በግልጽ ተይዤ በመኪና ልጆችን ትምርት ቤት ሳደርስ በዛ ወደ እስር ቤት እንደገባ ተደርጓል ስለዚህ የታሰርኩበት ታሰሰር ደስ አይልም ምክንያቱም አካባቢ ከመነረብሽ አሁን አይተኮን ኢትዮጵያ ውስጥ ተከብብ ያለውና ተከቧል የሚል ነገር ህዝብ ይረብሻል እኔ እዛም እጅ ተናገርኩት ና ብትሉኝ እኮ የትመጣለሁ የትመሄዳለሁ በነገራችን ና ብባል ምክንያቱም እምሄድበት ቦታ ልጠይቃለሁ እኔ የአዲስ አበባ ውስጥ እምኖር ሰው ነኝ ኢትዮጵያዊ ነኝ ስለዚህ የአዲስ አበባ ፖሊስም ሆነ የፌደራል ፖሊስ ኮሚሽን ቢጠራኝ እኔን የሚያስተዳድረኝ የኔ የበላይ ማለት ማንም ሰው ከህግ በታች ነውና የህግ አካላት ኦፊሻል በሆነ ነገር ና ብለው በስልክም ምክንያቱም በስልክም ቢጠሩኝ እሄዳለሁ ለምን እኔ የሃይማኖት መምህር ነኝ ህግ ደግሞ ለህግ ደግሞ ሰሚት አደርጋለሁና የነበረው ነገር ደስ አይልም ነበር ቤቴንም በግልጽ እየተናገርኩ ነው ለቀን ማገለግለው ምናገረው ደስ አይልም ነበር በተለያየ ሚዲያ ገልጫለሁ ይሄንን ግን ለመረበሽና ለማጦስ ደግሞ ለዩቲዩብ ቁማራቸው እንደምታቀውን የተለያየ ዩቲዩብ ላይ አገልግያለሁ እስከዛሬም ያገለግልኳለሁ ድምቡሎ አንድ ብር ሰጥቶኝ የሚያቀ የዩቲዩብ ቻናል ካለ ከኔ ጋር መሟገት ይችላልና እኔ ሐሳብ ነው ማወራው ለአገር የሚበጅ ነገር ነው ምናገረው ይሄንን ግን በተለያየ ነገር ቆራርጣ ስፔሻሊ አንድ ሴትና አንድ ሚዲያ ባለቤቴ እንደነገረችኝ የተናገሩትና ያወሩት ነገር ነፍስ ይጠየፋል 46 አመት አገልግያለሁ ከመጥል አገልግሎት እንደዚህ አይነት ይወረደ የዘቀጠ ትውልድ ላይ ከፋፋይነት የሚያሰፈን አልፎ ተርፎ እኛ የሄድንበት ትክክለኛ መንገድ አለ በሐሰት የሰው ስም ማጥልሸትና ማጥፋት አይጠቅምም ነገሩን ለእግዚአብሔር ሮኛ ምንቶ ሌላው ትውልድ ግን ጠያቂ ሆናል በያምናለሁ እና በሰላም ነው የነበረው ሂደት ማለት ነው እስር ቤት የነበረው ቆይታሳ እስር ቤት እንግዲህ 20 ቀን እንደ 3 ቀን ነው ልበለ እኔ እንግዲህ እስር ቤት የታሰርኩም አይመስለኝም በእግዚአብሔር ፍቶኝ ነው አልባት የሃይማኖት መምህርም ስለሆነ የነ ጳውሎስና ሲላስን ታሪክ እሱን ያደረኩት እንግዲህ ምንድነው የአዲስ አበባ ፖሊስ ኮሚሽን ከላይ ከኮሚሽነር ጀምሮ እስከ ታች ካሉ ፖሊሶች ያሳየኝ እንክብካቤና ፍቅር መቼም ቢሆን መቼ አረሳው እግዚአብሔር ያክብረልኝ ተንከባክበው ነው በዛም በእስር ቤት ቆይታዬ በሌሎች መራግብሮች ላይ እንደተናገርኩት እኔ ከሌሎች ሙስሊም ወንድሞቼ ኦርቶዶክስ ወንድሞቼ ከተለያየ ፖለቲከኛ እስረኞች ጋር በፍቅር በሰላም አምላካችን ይያወጋን ትውልድ እየመከርኩ እየገሰጽኩኝ ንሳ ያስገባው አቅጣጫ ያሳየው መልካም ነገር ነው ያደረኩት መቼስ እዛ ቦታ ላይ የታሰረን ሰዎች የተለያየነን ለምሳሌ በዛ ቦታ ላይ በስሬ ወቆይታ አሁን አንዳንድ ጊዜ የአዲስ አበባ ህዝብ እንደዚህ ብሎ ሲያወራ ሰማ ነበር እኔም አንዳንድ ጊዜ እናደር ነበር ጃም ይሆናል አይተ ከሆነ መንገድ ይዘጋል እና ፍተሻ አለ ይባላል ከመቀስበት በቃ መንገድ ይዘጋልና እና ይሄ የገባኝ እዛ ነው በነገራችን ላይ ምክንያቱም በእንደዛ አይነት ፍተሻ 30 ሺህ ጥይት
26000 ጥይት ብሬን ሀገርም ያወድም አዲስ አበባ ሊያወድም በዚህ አጋጣሚ መንግስታችን በዚህ በሴኩሪቲው ዙሪያ የሚሰራው ነገር ሳላከብርና ሳላደንቅ አላልፍም እና እንደዚህ አይነት ወንጀለኞች እዛ ጋር ይመጡ ነበር ሰው ገሎ ይመጡ አሉ በዝርፊያ ይመጡ አሉ በሃይማኖት ይመጡ አሉ ትልልቅ አባቶች አብረውኝ እዛ ታስረዋል ትልልቅ ፖለቲከኞች እዛ ቦታ ላይ አሉ የኦነግ ሸኔ ተጠርጣሪዎች የከውሉ በላይ የሚካኤል መገናኛ ያለው የቅዱስ ሚካኤል ቤተክርስቲያን ዋና አባቶች በዛ ቦታ ላይ አሉ በጊዜያዊ ተብሎ የጀግናው ምሩጽ ፍጻረ ልጅ የተለያዩ ሰዎችን አግኝቻለሁ ተጠርጣሪ ተብለው የተቀመጡ እና ይሄንንም ማቅጣጫ ደግሞ መንግስት ፈጥኖ እነዚህ አጠቃላይ እስረኛው በእስረኛው አገልግሎት የተነጋገረው ንግግር አለ መሰረታዊ ነገር ለውጥ አድርጎ እንደዚህ አይነት ታራሚዎችን ተጠርጣሪዎችን ቶሎ ብሎ ችግራቸውን እየፈታ ወደ እልባት እንዲመጣ እንዲደረግ ብዙ ነገር አድርጌያለሁ እኔ በእውነት ምነግርም ምንም የጎደለብኝ ነገር የለም እርግጥ ነው ስጋቴ ሀገር እንዳይረበሽ ቤተሰቤ ላይ ሌላ ችግር እንዳይፈጠር እንዳይነ ነገሮች ያሰጉኝ ነበር ከዛ ውጪ ግን በዛ ቦታ ላይ እንዳልከው እንደ ጳውሎስና እንደ ሲላስ በጽድቅ በእውነት እግዚአብሔርን በማገለግልበት የእውነት ሀቅ ላይ ተቦርክዞ በተደረገብኝ እስር ሁሉ ለበጎ ስለሚል በሁሉ አመስግኑ እንደሚል በዚህ እውነት ውስጥ እግዚአብሔርን ሳመሰግን ትውልዴን ሳስተምር ጸልይ ሳነብ እስክሪፕቱ አይገባም እስር ቤት ሉካ አይገባም እስር ቤት ማንበብ ነው የምትችለው እዛ ይሄን ነገሮች ሲሸክ ሳደርግና ይሄን ነገሮች ሲተገብር ነው የቆየሁት ወንድሜ ተዲ ፓስተር አሁን በህግ ቁጥጥር ስር የነበሩ ሰዎች ትላልቅ ፖለቲከኞችም ይሁኑ ግለሰቦች ወይንም ደግሞ እንደናንተ አይነት የሃይማኖት አባቶች ሲወጡ ምናልባት እናንተ አሁን ላይ በተለይ ብዙ ተከታይ ያሉት እርሶን የሚደግፉ የነበሩ ሰዎችም ነበሩና ማህበራዊ ሚዲያውን ለዚህ እንደማሳያነት መጠቀም እንችላለንና እነዚህ ሰዎች ምናልባት ህብረተሰቡ መንግስት ላይ ጫና በሚያደርግበት ሰዓት ላይ መንግስት ያለፈው ስርዓትንም ስንመለከት አልፎ አልፎ በዚህ ስርዓትም እንመለከታለንና እነዚህን ግለሰቦች ሲፈታ መንግስትን መልሰው እንዳጠፉ አስመስለው ይቅርታ ጠይቁ የሚሉ ነገሮችን እንመለከት ነበርና እንደው ፓስተር ቢኒያም ከእስር ቤት ሲወጡ እንዲያስተባብሉ የተለያዩ ጫናዎች ደርሶቦታል በፍጹም በነገራችን ላይ እኔ እንደማንኛውም ተጠርጣሪ ቃሌን ሰጥቻለሁ ታሪክ ይመዘገባል የባዮግራፊ እንትዛግ ቦታ ላይ ተናገራለ ከየት እንደተወለድክ እንዴት እንደሆነ እነዚህን ሁለት ነገሮች አድርጌያለሁ ታሪኬንና ቃል ሰጥቻለሁ ከዛ በተረፈ እኔ አንድ የሃይማኖት መምህር ነኝ የሃይማኖት አባቶች በዛ ቦታ ላይ መጥተው የኔ ወገኖች መጥተው ሐሳብ ነግረውኛል እኔ ምንም የተናገርኩት ነገር የለም በተናገርኩት ነገርም ደግሞ ምንም የምናገረው ይቅርታ ክብር ነው በነገራችን ላይ ይቅርታ ግን ክብር በስተት ሲሆን ነው ክብሩ ስለዚህ እኔ ፐርሰናሊ ሰዎች የጎዳውት ነገር ካለ በዚህ ጭብጥ ላይ አመኝበት ይቅርታ መጠየቅ በተናገርኩት በመስቀል አደባባይ ላይ ባወጋሁት በተናገርኩት ነገር ግን ምንም ይቅርታ የሚያስጠይቀኝ ነገር የለም ስለማለት በዚህ እውነት ላይ የምደራደርበትም ነገር የለም የተናገርኩት አሳም ነው ስለዚህ ይቅርታ የሚያስጠይቀኝ ጉዳይ ቢኖር ይቅርታ ጠይቅ ነበር በዚህ ጉዳይ ላይ እንደ ግለሰብ በእኔ ንግግር የተጎዳ ማህበረሰብ የተጎዳ ቤተ እምነት የተጎዳ ግለሰብ ካለ ይቅርታ ጠይቃለሁ ነገር ግን ማንም ማስተባበያ እንደሰጥ ማለት ሰው ሊያስብ ይችላል ለምሳሌ ጥፋተኛ ነው ወይ ምንም የተጸጸትክበት ነገር የለም ለምሳሌ መጀመሪያ ቃሌን ሰሰጥ የነበረው መርማሪ የጠየቀኝ ጥያቄ አለ በመስቀል አደባባይ በተፈጠረው ውከትና ግጭት ለሞቱ ሰዎች ተጠያቂ ነህ የሚል ጥያቄ ጠይቆኝ ነበር እና ይሄን ጥያቄ አረባካልኩት አረባከ እኔ የሞተ ሰው አለ በመስቀል አደባባይ እንግዲህ የለት ነው ታምጣልኝና እንወያይበት እሱን ካየው በኋላ ለሞቱ ሰዎች ኃላፊነት ገባሉ አልኩት እንግዲህ የማን ሐሳብ እንደሆነ እኔ እግዚአብሔር ነው ነገር ግን በአንድም በሌላ በመውጣቴ ጊዜ የሰማሁት የባለ ስልጣኖች ሐሳብ እንዳልነበረ እንደው ነገሮችን ለማየት የተደረገብኝ መንገድ እንደሆነ ከኃላፊዎች ተነግሮኛል በፍጹም በዚህ እንዳይከፋኝ ነግረውኛል እንደማንኛውም ተከሳሽ ቃል ሰጥቻለሁ ፍርድ ቤት አልቀረብኩኝም የነበረው ነገር ኢቫሉዌት ተደርጓል ኢኔ ሚዲያ በአንድም በሌላ ኢቫሉዌት እንደተደረገ ነግረውኛል ያዩት እንደነበረ ከዛ በኋላ ግን በመልካም በሰላም
ባለቤቴ መጣ ዋስ እንድትሆነኝ ምክንያቱም ቃል ሰጠቻለሁ ዋስ ሆናይ በዛ እንደወጣ ተደርጓል ከዚህ በተረፈ ግን ዋስ ነው የወጡት ማለት ነው ዋስ ባለቤቴ ዋስ ሆና ነው ያው ማንኛውም ተጠርጣሪ ዋስ እንትን ተብሎ ነው እና እኔ ዋስ መሆኗ ያው እንደምታቀው እኔ እዛ በስርቤ ቆይታይ ባለቤቴ ነው ቻመለከተችው ባለቤቴ ላይ እንዲያነ ነገር ደርሶበታል ተብሎ ነው የኛም ጥያቄ አለ እዛ ቦታ ላይ ማለት ነው ስለዚህ ለዛ የዋስትና ገንዘብም አልተያዘም በመታወቂያ ዋስ ነው ፎርማል መሆን ስላለበት ማለት ነው ምክንያቱም እንደዚህ አይነት አደረግ ሊኖር እንደሚችል ስለዚህ ነገም ደግሞ በዚህ ጉዳይ ላይ ተጠርጣሪ ነ ተብዬ ወደ ፍርድ ቤት በቀርብም ኦነስት በጌታ ፊቶኛ ምንም ማፍረበን ነገር የለም ምንም የተናገርኩት ነገር የለም ለዛውም እውነትን እናገር ከተባለ እኔ መርሃ ግብሮቼ ላይ የተደረጉት ነገሮችን ትውልድ ማየት ይችላል ለመቻቻልና ለመከባበር ያደረኩት እውነተኛ ነገር እንጂ ለማጋጨት ያደረኩት ምንም ነገር የለም በዚህ አጋጣሚ የተናገርኩት የኔ ህዝብ ነው የኔ እምነት ነው የወንጌል አማኞችን ነው እንዲህ መደረግ የለበትም ስለዚህ ጸባጫሪነቱ በሌላ አንግል የለም ሌላውን ኦርቶዶክስ ሙስሊሙን ብናገር ለስጠይቀኝ ይችላል ቀስቀሳ ማላደረኩም ይቅርታ ነው መንግስትን ደግሞ ይሄ አቅጣጫ አይጠቅመንም አሁን ካለንበት ጡዘት ካለንበት ችግር አይጠቅመንም የሚል በእናንተ ሚዲያ እንደተናገርኩት ይሄን ነው የተናገርኩትና በዚህ ጉዳይ ላይ እንግዲህ ምንም አይነት ማስተባበል ደሞ ምንድነው የሚስተባበለውስ ነገር ዓለም ያወቀው ፀሐይ የሞቀው እነተን ነው በአደባባይ ተናገር ነውና ምስክር የሚፈልግ አይደለም ሁሉ ሚዲያ አለ በሚዲያ የተነገረው ንግግር ነው ስለዚህ መንግስት እኔን በፍጹም ያስገደደበት ማስተባበያ እንድሰጥበት ማንንም ምንም ያለኝ ነገር የለም ተማምነን ተዋደን ተከባብረን ለተሻለ ስራ እንነሳ በሚል ሰላማዊ ንግግር ነው የወጣው እንደ አንድ የሃይማኖት አባት ፓስተር ከዚህ ቀደም ምናልባት ፖለቲካ ወይንም ደግሞ ያለንበት ሀገራዊ ሁኔታ የሃይማኖት አባት ጋዜጠኛ የመንግስተ ወይንም ሌሎች ነጋዴ ሚል አይደለም ሁሉም የጁን አሻራ የሚያሳርፍበት ነው ከዚህ ወጥንገጥ ለመውጣትና አልፎ አልፎ ከኔ ጋር በነበሩት ቆይታ ስለ ሀገሪቷ ፖለቲካ ስለ ትግራይም ባይተዋራት አብሮ እንደውም ትግራይን ባይተዋራት ታድጓት የሚሉ ሐሳቦችን ሲሰነዝሩ ነበርና አሁን እርሶ የሃይማኖት አባቶት ኖት ቀድሞ እንደገለጹልኝ ባለቤቶት በዋስ በባለቤቶት ማማካኝነት በዋስ ነው የወጡትና ለአሁን ላለንበት ጦርነት ደግሞ ምናልባትም ጣት ልንቀሰርባቸው የሚችሉ ስማቸው መጥቀስ አስፈላጊ ከሆነ እነ አቦይ ስብሃት ነጋ ኦሬዲ በይቅርታ ነው የወጡት መንግስት የተለያዩ መግለጫዎችን ይሰጣልና እነሱ በይቅርታ ተፈተው እንደርሶ ያለ ደግሞ የሃይማኖት አባት በዋስ ሲለቀቅ እንደው ውስጥዎት ላይ የሚያጭሩ ነገር ምንም የለም እንግዲህ ቴዲ እኔ በፍጹም እኔ አሁን አንተ ስላነሳ ነው እንጂ ስለ ዋስትና ያሰብኩት እኔ ምንም ነገር የለብኝም ተብዬ ነው በነጻ የተለቀቁት ብዬ ነው ማምነው ግን ፎርማል የሆነ ክንውን ሊሆን ይችላል ምክንያቱም እኔ ነገ ብጠራ ጠየቃለሁ እኔ አሁን ከአቦይ ስብሃት ጋር የሚነጻጸር ምንም አይነት ነገር የለኝም ማለት ነው ምክንያቱም እሳቸው በምህረት ክስ ነው የተቋረጠላቸው ምህረት ይቅርታ ተደርጓል በዚህ ጉዳይ ላይ ክስ አቋርጧል እኔ ግን ክስም ጋር ልድኩኝ ክስም ጋር ልድኩኝም ስለዚህ ነገ ክስ ይመጣል ብዬ ማልሰጋም አልጠብቅም ክስ ይመጣል ብዬ ምክንያቱም ከነበሩት አመራሮች ጋር የተነጋገር ነው ለተሻለ ስራ ከዛ በኋላ እኮ ወደ ፖሊስ ኮሚሽን እኮ ተጠርቼ እኮ መቼስ ትልልቅ ነገር እኮ ተነጋግረን እኮ በዛ ቦታ ላይ እኔም ደግሞ ጥያቄ ጠይቄ ማረሚያ ቤቱን ለማስተካከል እዛ ቦታ ላይ ችግር ያለባቸው ምክንያት በስትረስ በጭንቀት በተለያየ ነገር የሚጎዱ ህዝቦች ስላሉ እንደው ላይብረሪ ብናደርግ እንደው ላይብረሪ ባዘገጃጅ ብዬ ሐሳብ አቅርብ ያለው ሐሳቤንም ተስማምቷል ተነጋግረናል ስለዚህ እኔ እኮ አሁን እኮ አለፌ ተጠርጣሪም ብለው እስረኛም ብለው ምናምን ተተነው እኔ እኮ ከመንግስት ጋር አብሬ ልሰራ ከፖሊስ ጋር አብሬ ልሰራ ላይብረሪ እኮ ለካፈት እኮ መንገድ እየሄድኩ ነው መጻፍ እየሰበሰብኩኝ ነው የተለያዩ ነገሮች እያደረኩኝ ነውና በፍጹም እኔ በነጻ እንደተፈታው ነው ማምነው መንግስትም ነገ ተፈልጋለህም አላለኝም ከዚህ በኋላ ግን ባለው አቅጣጫ እንዴት አብረን እንስራ የሚለው ነገር አቅጣጫ አሳይተውኛል እኔም አሳይቻለሁ በሰላም ነው እንዳልኩ ለዛውም በቃ ከሱ አለም ብየኔ አላስብም አለም ብያላስብ ባለቤቴ እሱ አይጠየቀችው ጥያቄ አላ ገባላ በባለ ያመለከተችው ማመለከቻ አለ ስለዚህ ላመለከተችበት ማመለከቻ የሚሆን አደራረግ ነው የተደረገው ማንኛውም ተጠርጣሪ በዋስትና ይወጣል ብየም ማምነው ምን የሚተወሰነ የግ ስራ ስለሰራው ያ ነው እንጂ ነገ የሚያሰጋኝ ነገ እንደ አይነ ነገር የሚያመጣ ነገር የለም ስለዚህ
ከሌሎች ጋር የሚነጻጸርም ነገር አይደለም። እኔ ነጻ ሰው ነኝ፣ መንግስትም በነጻ ነው እንትን ያደረገኝ። አንተ ወረቀቱን ነው እንደምትለው፣ ሁላችንም እኮ በመንገድ ላይ እኮ ስንሄድ ተጠርጣሪ ነን በነገራችን ላይ። ስለዚህ ከህግ በላይ የሚሆን የለምና በፍጹም እኔ ፎርማል የሆነ ነገር ተደረገ እንጂ በፍጹም ራሴን የሚያሰጋኝም ቤተሰቤን የሚያሰጋ ከሌላው የተበደለ ነገር አልተደረገብኝም። በነፃ ነው ኦሬዲ በጥሩ ምክር ነው የተለያየ ነው። መልካም። የተከበራችሁ ተመልካቾቻችን ከጊዜያዊ ስቱዲዮአችን ከፓስተር ቢኒያም ሽታይ መኖሪያ ቤት የኛ መረክ ፕሮግራማችን አሁንም እንደቀጠለ ነው። ከተመልካቾች የተለያዩ ሐሳቦች ይነሳሉ። እኔም ለፓስተር ቢኒያም የተለያዩ ጥያቄዎችን ያቀረብኩ እገኛለሁ። አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋብዛለሁ። እስቲ ተመልካቾች የሚጠይቁት ማህበራዊ ሚዲያ ላይ ሲናፈስ የነበረ ነገር ነበር ፓስተር፣ እርሶ በእርሶ አንደበት ደግሞ ቢመለስ ያምራል ብዬ አስባለሁኝ። ኮማንድ ፖስቱ ራሱን የቻለ ስርዓት ነው። እርሶ እንደታሰሩ ስም እየጠሩ ሲናገሩ የነበሩት ክብርት ከንቲባችን ነውና ስርዓቱ ኮማንድ ፖስቱ የኮማንድ ፖስቱ ስርዓት ነው ያሰረኝ ብለው የሚያምኑት ወይስ ክብርት ከንቲባዋ በቀጭን ትዛዝ አሳስራኛለች የሚል አመለካከት ነው ውስጥ ያለው? ለክር ሰው እንደታሰሩ ምናልባት ግለሰቦችን እየጠሩ ፓስተር ቢኒያምን ያሳሰረው እንዲህ ያከለይ ከሌ ነው ይባላልና እርሶ ውስጥ ያለው አመለካከትስ መንግስት ኮማንድ ፖስቱን ተጠቅሞ ነው ያሳሰሩት ወይስ ግለሰብ ምናልባት ስልጣኑ ተጠቅሞ አሳስሮኛል ብለው ያስባሉ? እንግዲህ ግለሰብም ሆነ መንግስት የሚመረበት ስርዓት ሰዋዊ ነው። ባንድም በሌላ ብዙ ሰው ብዙ ነገር ሊጠረጥር ይችላል። ክብር ከንቲባ ወይዘሮ አዳነች አሳስራኛለች የሚል የተሻለ ግምት ሊኖርም ይችልበት ትልቁ ነገር በዛ ጊዜ የተፈጠረው ግጭት እኔ የተናገርኩት ቀጥታ መርሃ ግብሩንና ክብርት ከንቲባ አዳነች አቤቤ ተናገሩትን ንግግር የተናገርኩት የኮነንኩት። ስለዚህ የሰው አመለካከት ወደዛ ቢሄድም ስተት የለበትም። ኮማንድ ፖስቱ ደግሞ በጊዜው ላለው አዋጅ ለጊዜያዊ አዋጁ በእንዲህ አይነት ጉዳይ ላይ እንዲህ አይነት ነገር የሚያነሱ እኔ አሁን እንደዚህ አይነት ነገር ቀስቀስ አላደረኩኝም፣ አመጽ አላደረኩም። ስለዚህ ተጠርጣሪ ቢሆኑ ይያዛሉ የሚለውን ነገር ለመተግበር ተገምቶ ሊሆን ይችላል። ስለዚህ ሁለቱም ግምቶች ልክ ሊሆኑ ይችላሉ። ምክንያቱም በግልጽ እኮ ምንድን ነው እንትን የሚለን ኮማንድ የኮማንድ ፖስቱ የበላይ ማን ነው? መንግስት ነው። በአዲስ አበባ ደረጃ የአዲስ አበባ ከንቲባ ማን ነች? ወይዘሮ አዳነች ነች። ስለዚህ ግምቱ ሁለቱም ሊሆን ይችላል። ነገር ግን እኔ አሁን መጨረሻ ላይ ስነጋገር ከመሪዎች ጋር እርሶን ለመጉዳትና እርሶን ለማሳዘን የመንግስት ሐሳብ አይደለም። መንግስት እርሶን ለማሰር ክብር ከንቲባም ቢሆኑ እርሶን ለመጉዳት ያደረጉት ነገር የለም። ሲስተም ነው ያንን እንዲያደርግ ወይም ኮማንድ ፖስቱ ነው የሚል ንግግር አቅጣጫ ሰጥቶኛል። ይሄ እንግዲህ ሁሉንም እግዚአብሔር አለ። ስለዚህ እኔ ክብር ከንቲባ ወይዘሮ አዳነች ይሄን ነገር ቢያደርጉም ስራቸውን ነው የሰሩት። ባለስልጣን ናቸው፣ ስራቸውን ነው የሰሩት። ኮማንድ ፖስቱን ቢያደርገው ይሄን ነገር ስራውን ነው የሰራው። ያው ባለስልጣን ከስርዓቱ ውጪ ግላዊ ፍላጎቱ ዲፔንድ ሆኖ ማከራይ ይችላል። እሱ መፈወስ አለበት። እሱ አሁን መፈወስ አለበት። መጽሐፍ ንጉስን ትገስጻለህ አንተ። እኔ እኮ ከወይዘሮ አዳነች በላይ እኮ ለጠቅላይ ሚኒስትሬም እኮ ደብዳቤ እኮ ጽፌ አውቃለሁ። ከዚህ በፊት እኮ እንደዚህ አይነት ደብዳቤ እኮ ከዚህ በፊትም ጽፌ እኮ አውቃለሁ። የሐሳብ ልዕልና ነው ያወራሁት። ይህ ሐሳብ ልዕልናን በማውራቴ ምናልባት የተነጋገርንበት ነገር ቶኑ አገርን አምሶ ከሆነ ስልጣንን ያለ አግባብ እኮ ለሚጠቀሙ እኮ ነገ እኮ ትላንትና እኮ አይተናል እኮ ኢህአዴግ ስልጣን ያለ አግባብ ሲጠቀሙ እንደፈለጉ ሲያደርጉ ዛሬ እስር ቤት ገብተዋል። ማለት ሰው የዘራውን ያንኑ ያጭዳል። ስለዚህ እኔ በእኔ ላይ ያለ እግዚአብሔር ፍቃድ ምንም የሚሆን ነገር የለም። ሞት ቢሆን እንኳን እስር ማለት ነው። እግዚአብሔር ፈቅዷል በዚህ ሁኔታ ውስጥ እንዳልፍ፣ እግዚአብሔር ተስማምቷል። ነገር ግን ክብር ከንቲባ አዳነች አቤቤ በቀጭኗ ስልክ ይህን ትዕዛዝ አዘው እኔ አሳስሮኛል የሚል ግምት ይበዛል ግምት
ኮማንድ ፖስቱ በዚህ ጉዳይ ላይ እኔ ኮዛኩ ፍርድ ቤት ፖሊስ ጣቢያ እኮ በአዲስ አበባ ፖሊስ ኮሚሽን እኮ ስገባ መርማሪዎቼን እኮ በግልጽ ያቀየ ጠይቄያለሁ። እኔ ብቻ አይደለም የተናገርኩት በዚህ ጉዳይ ላይ እኔም ተጠርጣሪ ሆንኩ። ክብር ከንቲባው ተናግረዋል የመከሰስ መብታቸው ተነስቶ ከሆነ ቃል መስጠት አለባቸው። የጠየቁት ነው ምነግረ እዛ ማለት ነው። ሌሎች የጠየቁ ሰዎች አሉ። አደባባዩን ቀድስልኝ የፕሮግራሙ መርሃ ግብር አዘጋጅ የተናገረው ንግግር አለ እንዲህ ያለው አለ። ያ ብቻ አይደለም አሁንም የሚለቁት ነገር አለ እነሱም መጠየቅ አለባቸው። ሁሉም የተናገረው አካል መጠየቅ አለበት። እኔ ብቻ አይደለም የተናገርኩት እኔ ለዛውም ክፉ አልተናገርኩም ልክ አይጠቅመንም ብዬ ከፕሮግራሙ በፊት ነው የወተወትኩት የተናገርኩት ከዛም በፊት። ስለዚህ ህግ እኩል ከሆነ ሁላችንም መቅረብ አለብን የሚል ጥያቄ ለመርማሪዎቼ ማለት ዋና መርማሪዎቹ እንግዲህ በአዲስ አበባ ፖሊስ ኮሚሽንም ሆነ በፌደራል ፖሊስ ዋና መርማሪዎች ነን ያናገሩኝ። ስለዚህ ሁላችንም መተው መጠየቅ አለባቸው የህግ የበላይነት ከሆነ እኔ ብቻ መሆን የለብኝም ብዬ ጥያቄ ጠይቄያለሁ። ይሄን አሁን በግልጽ ነው የምነግር ማለት ነው። እኔ ጠይቄያለሁ የሳቸው ንግግር የኔ ንግግር መርሃ ግብሩን አዘጋጀው የሚለው ልጅ ንግግር ሌሎች የተናገሩት ንግግር ኢቫሉዌት ይደረግ ማን ነው እሳት የጫረው? እኔን አልጫርኩም እኔ ለዛም ላስማማን የጣርኩት ይሄን ንግግር ነው የተነጋገርነው። ኮሚሽነር ሊያናግሩት ይፈልጋል እንደታሰሩ አያስቡ ቁጭ በሉ ነው የተባለው። ስለዚህ የገይ በላይነት ከሆነ ተናጋሪው ብቻ ሳይሆን ማለት ባለ መንግስት ወይም ባለ ስልጣን ነኝ የሚል ብቻ ሳይሆን ሁሉም ህዝብ ተጠያቂ መሆን አለበት። ስለዚህ ይሄን እናላምዳለን በነገራችን ላይ ይሄ እውነት ይለመዳል በነገራችን ላይ ከዚህ በኋላ ማለት ነው። ዝም ብለ ሐሳብ ስለወራ እስር ቤት የምትጣልበት ምናምን ነገር ካለ የከሸፈ ሐሳብ ነው። ትላንትና እንዲም ያደርጉ ዛሬ እስር ቤቱን ራሳቸው አድሰው ራሳቸው እየኖሩበት ነው። ገባ እዛ ታስረ የዚህ አንድ ቁጥር የምትባል ክፍል አለች የማ ክፍል እንደው ይታቃለ አብዲሌ ነበር የታሰረበት የሶማሊያ ርዕሰ መስተዳድር ነበር እና ለዛውም ንቅንቆት በሩ እንትን ብሎታል አነቃንቆታል ማለት በሩ ሴፍ አይደለም ያብዲሌ ገባላ በባለኝ ማለት ነገም ሰው እዛውስ መግባት ይችላል ነገም ልገባበት ይችላል ብሎ ማሰብ አለበት። በእውነትና በጽድቅ ከኖርክና ካገለገልክ ደግሞ እናቃለን እኮ በኢትዮጵያ የፖለቲካ ታሪክ እኮ ንጉስ ኃይለ ሥላሴን ደርግን ኢያዲግን ያገለገሉ እምናቃቸው ሰዎች አሉ። ሶስት መንግስት ላይ የሰሩ ንጽህናቸው ማለት ነው። እንዲህ አይነት ለሚያደርግ ሰው ነገ ከርቸሌው እሱንም ይጠብቀዋል። ስለዚህ እኔ የሆነ ሲስተም ይዞኛል ሲስተሙን እግዚአብሔር ያቀዋል ነገር ግን ይሄ ነገር አልተደረገም የሚል ደግሞ ከሐሳብ ሰምቻለሁ። ቢደረግም መብታቸው ነው ባይደረግም ተመስገን ሁሉን የሚያግዛብር ስለሆነ እኔ እንግዲህ በዚህ ሁኔታ ላይ ወጥቻለሁና መልሴ በዚህ እንዲያዝልኝ። መልካም ቆይታችን እስቲ እንደከተለን ነው ፓስተር ከርሶ ጋር ቆይታ ባደረኩበት ሰዓት ላይ አንድ ጥያቄ አንስቼሎት ነበር እንደው ምናልባት ይህንን አጋጣሚ ተጠቀማችሁት ለውቅና ነው የሚሉ ሰዎች አሉ ምን ምላሽ ሰጣሉ በሚል ያለፈው ክፍል ላይ ምላሽ ሰጥተው ነበርና ይህንን ያልኩት ወይንም ደግሞ ጥያቄውን ያቀረብኩት በምን ነበር ከነ ሐዋርያው ዘላለም ጋር እርሶ የቅርብ ወንድማማቾች ናችሁ የመንፈስ ወንድማማቾች ናችሁና እንደው ችግሩን መፍታት እንዴት አልቻላችሁም የሚል ጥያቄ ነበር ያቀረብኩት። ምናልባት ወደ ተመልካቾቻችን ይህን ቆይታ ካልተከታተላችሁ ወረድ ብላችሁ ከአባታችን ከፓስተር ቢኒያም ጋር ያደረግነውን ቆይታ መከታተል ትችላላችሁ። አሁን ግን ለማንሳት የፈለኩት ምንድነው እሱ እንደው በፕሮቴስታንት ወይንም ደግሞ እዚ ምናልባት አንድ ወንድምህቶቻችን ፕሮቴስታንት የሚለውን ስም የማይጠቀሙ አሉ ጴንጤ ለወንጌላማኝ ወንጌላማኝ በዛው አካባቢ ላይ ያሉ የርሶ ወንድሞችና እህቶች እስር ቤት ከነበሩ በሰዓት ላይ ወይንም ደግሞ ከእስር ከተፈቱ በኋላ እንደው ምን አይነት ፊድባክ ነው ያለው? ለምሳሌ ሐዋርያው ዘላለም እርሶ ወደ እኔ ጋር መጥተው ቆይታ ከማድረጉት በፊት ተደዋውለው እንደነበረና በሐሳቡም ተነጋግረው እንደነበሩ እዛኛው ቆይታችን ላይ ገልጸው ነበርና እንደው እነ ሐዋርያው ዘላለምና መሰሎቻቸው ወንድሞቻቸው ጠይቋቸዋል ወይ ከነሱ ጋር እስከዛ ሃይማኖት ተከታዮች ጋር ያለው ሪሌሽናቸው አሁን ላይ ምንድነው የሚመስለው?